بسم الله هو الوالد هو النفس القدوس أحد هو الأولاد أمين أباتو تي كهنات لا كان مستير سجومان أجزاوهير لأقونات باروانا بسمانا كناتشو أبا أبات كلاتشو نتشوه يلجنات المنفس يتكبلاتشو بمنان بمنات صانات الجمبر بدي تاتشن بمدهني تاتشن بيسوس كرسوس فسوم سلام دمون سنبتاتشو دمون قوياتشو አሜን ከዘላለም ዘመናት በፊት የነበረ መጀመሪያ የሌለው መጀመሪያ መጨረሻ የሌለው መጨረሻ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ የምናማልበት በንጹህ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ምልጃ ይለየን። ክፍሉን አንድ ጊዜ ላንብብላችሁ። ስለ ጻፋችሁልኝስ ነገር ከሴት ጋራ አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህንን እንደ ፈቃድ ላለው እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደ እኔ ሊሆን ወዳለውና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለ። አንዱ እንደዚህ፣ ሁለተኛው እንደዚያ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን ቅዱስ ፈቃድ ይሆንልን። በምዕራፍ ሰባት ውስጥ ምንድን ነው ያለው መሠረታዊው ሐሳብ ካልን ሦስት ነገሮችን እናያለን። የመጀመሪያው ድንግልናዊ ሕይወት ነው። በድንግልናዊ ሕይወት ስለ መኖር ሐዋርያው ቅዱስ ጳውሎስ ይናገራል። ሁለተኛው ደግሞ በትዳር ውስጥ አንዳንድ ጊዜ ስለሚከሰቱት አለመስማማቶች፣ በትዳር ውስጥ ስላለው ችግር ቅዱስ ጳውሎስ በዚህ ክፍል ይናገራል። በመጨረሻ ግን ስለ ፍቺ ይናገራል። በመጽሐፍ ቅዱስ ውስጥ በድንግልና የኖሩ ሕይወታቸውን፣ ዕድሜያቸውን፣ ጊዜያቸውን ለእግዚአብሔር ሳይሳሱ የሰጡ ብዙ ቅዱሳን አሉ። በብሉይ ኪዳን ያሉትን ለማየት ብንሞክር የመጀመሪያው ቅዱስ ኤልያስ ነው። ቅዱስ ኤልያስ በእስራኤል ምድር ታላላቅ ስራን የሰራ ነው። ለእግዚአብሔር ቀንቶ ሰማይን 3 ዓመት ከስድስት ወር የለጎመ፣ ምድርም ደግሞ የዘሩባትን እንዳታበቅል ያደረገ፣ ከሰማይ እሳት ያወረደ ታላቅ ነቢይ ነው። ይህ ብቻ አይደለም፣ ነቢዩ ኤልያስ ከነ አካሉ ወደ ሰማይ ያረገ ወይም በብሔረ ሕያዋን እንዲኖር የተደረገ ታላቅ ሰው ነው ኤልያስ። ይህ ኤልያስ በድንግልና ነበረ የሚኖረው። ያምቻም አይደለም፣ ዮሐንስ ወንጌላዊውንም ብናይ ዮሐንስ ወንጌላዊ እንዲሁም ነበረ፣ ድንግላዊ ነበረ። ዮሐንስ ወንጌላዊ ብቻ አይደለም፣ መጥምቀ መለኮት ቅዱስ ዮሐንስም ድንግላዊ ነበረ። ለዛውም በበረሃ ሲኖር የነበረ ባህታዊ ሐዋርያ ነቢይና ካህንም ጭምር ነበረ መጥምቀ መለኮት ቅዱስ ዮሐንስ። ይህ ብቻ አይደለም፣ ራሱ ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ እንደተናገረው ሰው ሁሉ እንደ እኔ ቢሆን እወዳለሁ እንዳለ ቅዱስ ጳውሎስም ድንግልናዊ ሕይወት ነበረው። ከሁሉም በላይ ደግሞ እመቤታችን ድንግል ማርያምን ብናያት እሷም ድንግልናዊ ሕይወት ነበራት። እንደውም የእሷ የሚገርም ነው።
ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ነበረች። ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ድንግል ነበረች። ስለዚህ እመቤታችን ድንግል ማርያም ለደናግላን ምንድን ነች? አብነት ወይም ምሳሌ ነች። ጌታችን መድኃኒታችን ኢየሱስ ክርስቶስም ድንግልናዊ ሕይወትን በመዋለ ሥጋዌው በመኖር አብነትና ምሳሌ ሆኖ አሳይቷል። ስለዚህ በመጽሐፍ ቅዱስ ውስጥ ድንግልናዊ ሕይወት የነበራቸው ቅዱሳን ነበሩ ማለት ነው። ታዲያ ድንግልናዊ ሕይወት ጥቅሙ ምንድን ነው ካለን፣ አንድ ምሳሌ ልንገራችሁ። ለምሳሌ ጴጥሮስንና ጳውሎስን እናነጻጽር። ጳውሎስ እስከ ምድር ዳርቻ ድረስ ሂዶ ወንጌልን የሰበከ ሐዋርያ፣ በዘመኑ የምድር ጥግ የሚባለው ስፔን ነው። እስከ ስፔን ድረስ ሂዶ የእግዚአብሔርን ቃል የመሰከረ ወንጌልን ያሰራጨ ታላቅ ሐዋርያ። ታዲያ ይሄ ምክንያቱ ምን ነበረ ስንል፣ አንድም ምን ስለሆነ ነው? ድንግልናዊ ሕይወት ስላለው እንጂ ቤተሰብ ቢኖረው ሚስት፣ ልጆች ቢኖሩት እንዲህ አይነቱ ነጻነት አይኖረውም ነበር። ለዛ ነው ጳውሎስ የአሕዛብ ምን ሆነ? የአሕዛብ ሐዋርያና መምህር ሆነ። ጴጥሮስን ደግሞ ስናየው የአይሁድ መምህር ነው። ሀገረ ስብከቱንም ብናይ የጴጥሮስ ሀገረ ስብከት ኢየሩሳሌም ነበረ። በአንድምታ ብናየው ምክንያቱም አንዱም ቤተሰብ ስላለው ነው። የጻፈውንም መልእክት ብናይ ቅዱስ ጴጥሮስ ሁለት መልእክት ነው የጻፈው። ሐዋርያው ቅዱስ ጳውሎስ ግን 14 መልእክት ጽፏል። ብዙ አብያተ ክርስቲያናትንም መስርቷል። የተጻፉትን መልእክቶች ብናይ በአብዛኛው ለመሰረታቸው አብያተ ክርስቲያናት ማነጫ፣ ተግሳጽ የሚሆን ምክር የሚሆን ነው። ስለዚህ ድንግልናዊ ሕይወት ያላቸው ሰዎች ሕይወታቸውን፣ ዕድሜያቸውን፣ ጊዜያቸውን ሳይሳሱ ለእግዚአብሔር የሰው ሰዎች ብዙ መንፈሳዊ ሥራ ሰርተዋል። ለዘመናት ብዙ አባቶች በድንግልና መኖራቸው ጠቅሟቸው ብዙ ብዙ ሥራዎችን ሰርተዋል። ስለዚህ ድንግልናዊ ሕይወት እንደው ለበለጠ እረፍት የምንመርጠው አይደለም፣ ለበለጠ መስቀል የምንመርጠው ነው። ድንግልናዊ ሕይወት ስንፍናን የሚያበረታታ ቸልተኝነትን የሚያበረታታ አይደለም። ድንግልናዊ ሕይወት የመስቀል መንገድ ነው። ድንግልናዊ ሕይወት ለሁለት ልጅ ለሶስት ልጅ ብቻ የሚጨነቅ የሚያስብ አይደለም፣ ለሺዎች የሚጨነቅ ነው። ራዩም ሰፊ ነው። ራሱንም መስዋዕት ለማድረግ የጨከነ የወሰነ እግዚአብሔርም ደግሞ ጠርቶት ሲልከው የሚጎትተው የለውም። የሚያለቅስበት ልጅ የለውም። ፈቃድም አይጠይቅም። ሲነሳ ቁጭ በል የሚለው ማንም የለም። ስለዚህ ጨርቄን ማቄን ሳይል ለእግዚአብሔር ለመዝመት የተዘጋጀ ወታደር ነው። ስለዚህ እንደዚህ አይነት ሰዎች ብዙ ሥራ ሰርተው ሲያልፉ አይተናል። በድንግልና በምንኩስና የሚኖሩትን አባቶች መንቀፍ የለብንም ወገኖች እንዴ? ትውልዱ እኮ አሁን ላይ እንኳን በድንግልና ተወስኖ ለመኖር ይቅርና በጋብቻም እኮ መወሰን እየከበደው ነው። እንዲህ አይነት ኑሮ የሚኖሩትን ለምንድን ነው የሚነቅፈው ወገኖች? እንደውም መጽሐፍ ቅዱስ ምን ይላል? ስለ ድንግልናዊ ሕይወት ስላለው ሰው ሲናገር በትንቢተ ኢሳይያስ ምዕራፍ 56 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ፍርድን ጠብቁ ጽድቅንም አድርጉ። ይህን የሚያደርግ ሰው ይህንንም የሚይዝ የሰው ልጅ እንዳያረክ ሰው ሰንበትንም የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁዕ ነው። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለይኛል አይበል ይላል። አንድ ሰው በድንግልናዊ ሕይወት ሲኖር የእግዚአብሔር ምንድን ነው ማለት ነው? መጻተኛ ወይም ደግሞ እንግዳ ነው። ሚስቴን፣ ልጄን፣ ቤቴን ያላለ እግዚአብሔርን ያለ እግዚአብሔርን የተጠጋ ትዳሬ እግዚአብሔር ነው ያለ ነው። ስለዚህ እንዲህ አይነቱ ሰው እግዚአብሔር ከሕዝቡ ይለየኛል አይበል፣ እግዚአብሔር ይጥለኛል፣ እግዚአብሔር ይተወኛል አይበል።
በእኔ ላይ ይዘገያል ብሎ አይስጋ እያለኮ ነው። ዝቅ ብሎ ምን ይላል? ጃንደረባውም እነሆ እኔ ደረቅ ዛፍ ነኝ አይበል። ጃንደረባ ብዙ ትርጉም ነው ያለው። የመጀመሪያው በገንዘብ ላይ የተሾመ ማለት ነው፣ የገንዘብ ሚኒስትር እንደምንለው። ሁለተኛው ደግሞ ድንግልናዊ ህይወት ያለው ነው። ስለዚህ ጃንደረባው ሲል እዚህ ጋራ ድንግሉ እንደማለት ነው። ድንግሉ ድንግልናዊ ህይወት ስላለው ልጅ ስለሌለው እኔ ደረቅ ዛፍ ነኝ አይበል ይልና ዝቅ ብሎ ምን ይላል? እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ። ሰው ልጅ የሚወልደው ለምንድን ነው? ስሙ እንዲጠራ ነው አይደል? በሚቀጥለው ትውልድም እንዲታወስ፣ ሰዎች ስለ እሱ እንዲያስቡ ወይም እንዳይረሱት ሰው ልጅ ይወልዳል። ግን ልጅ የሚወለዱ ግንብ ቤትም የሰሩ ተረስተዋል። የማይረሳው ወገኖቼ እግዚአብሔርን ያለ ነው። እግዚአብሔርን የተጠጋ ሕይወቱን ዕድሜውን ሳይሳሳ ለእግዚአብሔር የሰጠ ለዘመናት ሲታሰብ ይኖራል። እግዚአብሔርም እንዳለው በቤቴና በቅጥሬ ምን እሰጣቸዋለሁ? መታሰቢያ ስም እሰጣቸዋለሁ ብሏል። ለዛ እኮ ነው ዛሬ ቤተ ክርስቲያናችን ዕድሜያቸውን ሳይሳሱ የሰጡትን ቅዱሳን ነው እግዚአብሔርን በሞታቸውም በሕይወታቸውም ያከበሩትን አንገታቸውን ለሰይፍ፣ ጀርባቸውን ለግርፋት፣ ደረታቸውን ለጦር፣ እጅና እግራቸውን ለሰንሰለት አሳልፈው የሰጡትን እስከ መጨረሻው ህቅታ እስከ መጨረሻው ትንፋሻቸው ድረስ ለእግዚአብሔር የታመኑትን ቅዱሳንን ቤተ ክርስቲያን ታስባለች፣ ትሰይማለች፣ ታዘክራለች። ለምን? እግዚአብሔርን ስላሉ፣ ሕይወታቸውን ለእግዚአብሔር ስለሰጡ፣ ትዳሬ እግዚአብሔር ነው ስላሉ፣ በጽድቅና በቅድስና እግዚአብሔርን ስላከበሩ ቤተ ክርስቲያንም ታስባቸዋለች። እነሱን ማሰብ ደግሞ በሌላ ቦታ መጽሐፍ ቅዱስ እንደሚናገር የጻድቃን መታሰቢያ ለምን ይሆናል? ለበረከት ይሆናል እንደሚል ቃሉ፣ እነሱን ስናስብ ደግሞ ራሱን የቻለ በረከት አለ፣ ራሱን የቻለ በረከት አለ። ስለዚህ ድንግልናዊ ሕይወት በመጽሐፍ ቅዱስ በምሳሌነትም አለ፣ በቃል ደረጃም ደግሞ እግዚአብሔር የተናገረው ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ቁጥር 10 ላይም የተናገረው ነገር አለ። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም አለ። ስለዚህ ድንግልናዊ ሕይወት የሚኖር ሰው ከላይ ምን ሊሰጠው ይገባል? ጸጋ። ዝቅ ብሎ ምን ይላል? በእናት ማህፀን ጃንደረባ ሆነው የተወለዱ አሉ። ሰውም የሰለባቸው ጃንደረቦች አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበለው የሚችል ይቀበለዋል። እዚህ ጋር ሶስት አይነት ጃንደረቦች እንዳሉ ነው መጽሐፍ ቅዱስ የሚነግረን። የመጀመሪያው ከእናቱ ማህፀን ሲወለድ ጃንደረባ ሆኖም ይወለዳል፣ የዘር አካል የሌለው። ቀጥሎ ደግሞ ሰው የሰለባቸው ጃንደረቦች አሉ። በአደጋም ይሁን በጦርነት ብቻ በተለያየ ምክንያት ሰው የሰለባቸው ወይም የዘር አካል የሌላቸው ጃንደረቦች አሉ። በሶስተኛ ደረጃ ግን ራሳቸውን ስለ እግዚአብሔር መንግሥት ብለው ጃንደረባ ያደረጉ ወይም በድንግልና የሚኖሩ ሰዎች እንዳሉ ጌታችን ኢየሱስ ክርስቶስ እየተናገረ ነው። ይሄ ነገር ግን ምንድን ነው ብሏል? ይሄ ነገር ስጦታ ነው ይላል። ስለዚህ ድንግልናዊ ሕይወትም ስጦታ ነው፣ ጋብቻም ስጦታ ነው። በጋብቻ ውስጥ ያለ ሰው ያላገባውን መናቅ የለበትም፣ መተቸት የለበትም። እንዲሁም በድንግልና ደግሞ የሚኖረው ሰው ያገባውን ሰው መናቅ የለበትም። ምክንያቱም ጋብቻም ድንግልናዊ ሕይወትም ምን ስለሆነ? ስጦታ ስለሆነ በዚህ ክፍል ሲናገር እናየዋለን። ያ ብቻ አይደለም፣ በትዳር ውስጥ ደግሞ ስላለው ችግርም ይናገራል። በእርግጥ አንደኛ ቆሮንቶስ ምዕራፍ 7
ስለ ትዳር በሙሉነት የሚናገር አይደለም። ግን ሐዋርያው ቅዱስ ጳውሎስ በዚህ ክፍል ላይ የተጠየቀው ጥያቄ አለና እሱም ብቻ የሚመልስ ሆኖ ነው ክፍሉን የምናገኘው። በትዳር ውስጥ ከሚከሰቱት ችግሮች መካከል አንዱ ምንድነው ስንል ሁለት ሰዎች ከማያምኑት ወገን የሆኑ ወይም ክርስቲያን ያልሆኑ ሁለት ሰዎች ጋብቻ ይመሰርታሉ። ከዛ በኋላ አንዱ በመሃል ምን ይሆናል? ክርስቲያን ይሆናል። በመሃል አንዱ ክርስቲያን ሲሆን ያላመነውን ክርስቲያን የሆነው መናቅ ይጀምራል። በሰበብ አስባቡ ከእርሱ መለየት ይፈልጋል። ያላመነው ደግሞ እኔ ከዚህ በፊት እንዲህ አይነት ነገር በቤቴ አላየውም፣ አሁን ግን የማየው አዲስ ነገር ነው ብሎ ካመነው ለመለየት ይፈልጋል። በሰበብ አስባቡ መለየትን ይመርጣል። የቆሮንቶስ ቤተ ክርስቲያን እንዲህ አይነት ችግር ገጥሟት ነበረ። ምክንያቱም በቆሮንቶስ ቤተ ክርስቲያን ያሉ ምዕመናን በአብዛኛው ከአሕዛብ ወደ ክርስትና የመጡ ናቸው። ስለዚህ ባል አምኖ ሚስት ስለቀረች ወይም ሚስት አምና ባል ስለቀረ እርስ በርሳቸው ይጋጩ ነበረ። በዚህ ምክንያት በትዳራቸው ውስጥ ያለ መግባባት ነበረ፣ እስከ መለያየትም የደረሱ አሉ። ይህንን ነገር ሐዋርያው ቅዱስ ጳውሎስ ሊመልስ ይህንን መልእክት ሲጽፍ እናየዋለን። በነገራችን ላይ በክርስትና ሕይወት ውስጥ አንድ ክርስቲያን የሆነ ሰው ያላመነን ማግባት አይችልም። እናንተ ኦርቶዶክሳዊ ተዋህዶ እምነት ተከታይ ናቸው፣ ከእናንተ እምነት ውጪ ያለውን ማግባት ቤተ ክርስቲያን አትፈቅድም። መጽሐፉም እንደሚል የሚያምን ከማያምን ጋራ ምን ኅብረት አለው ብሏል። ክርስቶስ ከብሔልዜቡል ጋራ፣ ታቦተ ጽዮን ከዳጎን ጋራ፣ ጨለማ ከብርሃን ጋራ ምን ኅብረት አለው እንደሚል ሐዋርያው፣ እንዲሁ አንድ አማኝ ከማያምን ጋራ ኅብረት ማድረግ አይችልም፣ ቤተ ክርስቲያን አትፈቅድም። ይህንን ሕግ ጥሶ ይህንን ሥርዓት ጥሶ ትዳር የሚመሰርት ካለ ግን ዕድሜ ልኩን ዋጋ ሲከፍል ይኖራል። ዲያብሎስንም የቅርብ ወጊ እንደማድረግ ነው ወገኖች። እምነቱንም ብናይ እምነቱ እየተዳከመ እየቀዘቀዘ በመጨረሻ ደግሞ እስከ መካድም ድረስ ሊደርስ ይችላል። ስለዚህ ቤተ ክርስቲያን ከማያምኑት ጋር ጋብቻን እንዳንመሰርት ታዘናለች። ግን ሁለቱም ልብ አድርጋችሁ ስሙ፣ ሁለቱም የማያምኑ ሁነው አንዱ ቀድሞ ካመነ፣ አንዱ ወደ ክርስትናው ከመጣ አንድ ኃላፊነት አለበት። ያላመነውን እንዲያምን ማድረግ ኃላፊነት አለበት። ምክንያቱም የማያምነው የሚያምነውን ከሚያረክሰው ይልቅ የሚያምነው የማያምነውን የመቀደስ ብቃት አለው። ምክንያቱም እርሱ ጋር ያለው ከሁሉ ይበልጣል፣ ከሁሉ የተሻለ ነው። ስለዚህ ተስፋ ማድረግ አለበት፣ መጸለይ አለበት፣ መምከር አለበት። ያም ብቻም አይደለም፣ ከምንም በላይ ደግሞ ራሱን በሕይወት መግለጥ አለበት። እግዚአብሔርን የሚያከብረው ማንነቱ፣ ለእግዚአብሔር የተሰጠው ማንነቱ በትዳር አጋሩ ፊት መገለጥ አለበት። ምክንያቱም ሰዎች ቃላችንን ሊቃወሙ ይችላሉ፣ ሕይወታችንን ግን መቃወም አይችልም። ምክንያቱም መልካምነት ስልጣን አለ። ለዛ እኮ ነው ጌታችን በተራራው ስብከቱ ብርሃን አብርቶ በእንቅብ ውስጥ የሚያኖረው ማን ነው? ለሁሉ እንዲያበራ በቤት ውስጥ ከፍ ባለ ስፍራ ላይ ምን ይሰቀላል? ብርሃን ይሰቀላል። እንዲሁ በጎ ስራችሁ በሰው ሁሉ ፊት ምን ይበል? ይብራ ብሏል። ስለዚህ ያመነው ሰው ያላመነውን እንዲለውጥ ሁልጊዜ በበጎነት በፊቱ መገለጥ አለበት። ይህም ብቻ አይደለም፣ አንዳንድ ጊዜ አንዳንድ ክርስቲያኖች በጣም እንደው ወደ መንፈሳዊ ሕይወት ሲመጡ በመንፈሳዊ ሕይወታቸው እየጠነከሩ ይህንን ዓለም በጣም እየናቁ ሲመጡ የትዳር አጋራቸውን የሚገፉበት ሁኔታ አለ። እንደውም አንዳንድ ሰው ካገባ በኋላ በጣም እንደው የብትውና ሕይወት ያምረውና አልጋውን ልኮ የሚለያል። ይሄ ምንድን ነው የሚወልደው ችግር ካልን ያኛው አካል ዝሙት እንዲያስብ ያደርገዋል። ከቤቱ ውጪ እንዲመለከት ያደርገዋል። ሌላ የመፍትሄ መንገድ እንዲፈልግ ያደርገዋል። ስለዚህ የእግዚአብሔር ሰዎች ከመንፈሳዊ ምስጢራትም የተካፈሉ ክርስቲያኖች
ትዳራቸውን በፍቅ በሰላም በመቻቻ በእውነት ሊይዙ ይገባል። ሐዋርያው ቅዱስ ጳውሎስ ስለዛ ነው በዚሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ምን ይላል? ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ምን በሉ? አብራችሁ ሁኑ ይላል። ስለዚህ አንዳንድ ሰዎች ትዳራቸውን ገሸሽ ለማለት ጸሎትን እንደ ምክንያት ያቀርባሉ፣ ሱባኤን እንደ ምክንያት ያቀርባሉ፣ ወደ አንዳንድ ገዳማት ሂዶ ጸበል መጠመቅን እንደ ምክንያት አድርገው ያቀርባሉ። ጥሩ ነው፣ መጸለዩ ጥሩ ነው፣ ሱባኤ መያዙ ጥሩ ነው፣ አንዳንድ ገዳማት ሂዶ ጸበል መጠመቁ ጥሩ ነው። ግን ብቻችንን የምንወስነው አይደለም፣ ከትዳር አጋራችን ጋር የምንወስነው ጉዳይ ነው። ምክንያቱም አንድ ሰው ካገባ በኋላ ስልጣን ሙሉ ለሙሉ የእሱ አይደለም። ባል ስልጣኑ በግማሽ ነው፣ ሚስት ስልጣኗ በግማሽ ነው። በሚስት አካል ላይ ስልጣን ያለው ማን ነው? ባል ነው። በባል አካል ላይ ስልጣን ያላት ማን ነች? ሚስት ነች። ስለዚህ እንዳይከላከሉ በምክንያት ትዳራቸውን እንዳያፈርሱ ሐዋርያው ቅዱስ ጳውሎስ ይናገራል። ምክንያቱም የቤተ ክርስቲያን ህብረት የትዳርን ህብረት የሚያፈርስ አይደለም። ስለዚህ በቤተ ክርስቲያን ስም በመንፈሳዊነት ስም ወገኖች ትዳር እንዳይፈርስ ልንጠነቀቅ ይገባል። ትዳር የማን ኪዳን ስለሆነ? እግዚአብሔር ኪዳን ስለሆነ። ሌላው በአንደኛ ቆሮንቶስ ምዕራፍ 7 ሐዋርያው ቅዱስ ጳውሎስ የሚናገረው ስለ ፍቺ ነው። ስለ ፍቺ መቼም ፍቺን እግዚአብሔር ይጠላል። በመጽሐፍ ቅዱስም ተጽፏል፣ መፋታትን እጠላለሁ ብሏል እግዚአብሔር ተብሎ ተጽፏል። ምክንያቱም ትዳር ኮንትራት አይደለም። ትዳር እስከ ሞት ድረስ የምንይዘው የእግዚአብሔር ኪዳን። ትዳር እግዚአብሔር ለሙከራ የሚሰጠው ነገር አይደለም። ትዳርን እግዚአብሔር የዘላለም በረከት አድርጎ ነው የሚሰጠው። ስለዚህ አንድ ሰው በሆነ ምክንያት ሚስቱን መፍታት አይችልም፣ ሚስትን ባሏን መፍታት አትችልም። ከምን ውጪ? ከዝሙት በስተቀር ይላል። በትዳር ውስጥ የሚኖሩ ሰዎች መፋታት የሚችሉት በሶስት ምክንያት ነው። የመጀመሪያው ባል ሚስት እያለች ወደ ሌላ የሚሄድ ከሆነ፣ ሚስትም ባል እያለ ወደ ሌላ የምትሄድ ከሆነ ባል የመፍታት ነፃ መብት አለው፣ ሚስትም እንደዚሁ ትዳሯን የመፍታት ነፃ መብት አላት። ያ ብቻማ አይደለም፣ በሃይማኖት ምንዝርና ካለ ባል እግዚአብሔርን ትቶ ጣዖት አምላኪ ከሆነ ሚስት የመፍታት ነፃ መብት አላት። ባልም እንደዚሁ ሚስቱ በእምነት ምንዝርና ካለባት የመፍታት ነፃ መብት አለው። በሶስተኛ ደረጃ ግን ሞት ነው። በዚህ ክፍል ላይ እንደተገለጸው ሚስት ባሏ ከሞተ ሌላ የማግባት ነፃ ምርጫ አላት። ባልም ሚስቱ ከሞተች ሌላ የማግባት ምን አለው? ነፃ መብት አለው። ሐዋርያው ቅዱስ ጳውሎስ ግን በዚህ ክፍል ላይ የሚመክረው ምንድን ነው? እንደ እኔ የምመክራችሁ የጌታ ትእዛዝ አይደለም፣ ግን ከሕይወት ልምዴ በመነሳት የምመክራችሁ ምሕረት ከተደረገለት ልብና በመንፈስ ቅዱስ ከተቃኘ ልብ በመነሳት የምመክራችሁ ባሏ የሞተባት ሚስት እንዲሁ ብትኖር መልካም ነው ይላል። ይሄ የቅዱስ ጳውሎስ ምክር ነው። መቼም አንዳንድ ሰው የእግዚአብሔርን ቃል ብቻ እየጠቀሰ እኮ አይመክርም አይደል? ወይም ደግሞ ቀጥታ ከእግዚአብሔር ሰምቶ አይደለም የሚመክረው። አንዳንድ ሰው ከሕይወቱ ባገኘው ልምድ ተነስቶ ይመክራል። ቅዱስ ጳውሎስም ከሕይወቱ ባገኘው ልምድ እየመከረ ነው። እንኳን ሐዋርያው ቅዱስ ጳውሎስ ደግሞ ጥሩ ሰው እንኳን ይሰማል እኮ አይደለም? ስለዚህ በዚህ ክፍል ምክሩን ደግሞ ለባልቴቶች ምክሩን ሲመክር እናየዋለን። እስኪ ወደ ክፍሉ እንግባ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ይላል። ልብ አድርጉ፣ የቆሮንቶስ ምዕመናን ለጥያቄያቸው ትኩረት እንደሰጡ ነው የምንመለከተው። በዚህ የቆሮንቶስ ምዕመናን ድካማቸውን ብቻ አይደለም የምናየው፣ ስንፍናቸውን ብቻ አይደለም። ይህንን ክፍል ደግሞ ስናይ ትጋታቸውን፣ ለመንፈሳዊ ሕይወት ያላቸውን ትኩረት ደግሞ እንረዳለን። ምክንያቱም ሐዋርያው ቅዱስ ጳውሎስም
ጥያቄ ጠይቀውታል። በትዳር ዙሪያ ላይ ያለባቸውን ጥያቄ ሊመልስ በቂ ዕውቀት እና በቂ አባታዊ ልብ ያለውን ሐዋርያው ቅዱስ ጳውሎስን ሲጠይቁት እናያለን። ሲጽፉ ደግሞ እንዳሁኑ ፖስታ ቤት የለም፣ ኢሜይልም መደራረግ አይችልም። በሰው ነው ረጅም ርቀት ያ ሰው ሂዶ መልእክቱን የሚያደርሰው ወይም ጥያቄውን የሚያደርሰው። ስለዚህ የቆሮንቶስ ምዕመናን በዚህ ጉዳይ ላይ ትጋታቸውንና ለመንፈሳዊ ሕይወት ያላቸውን ትኩረት እናያለን። በእውነት ሐዋርያው ቅዱስ ጳውሎስን በወቅቱ እነሱን እያየ መልእክቱን ጽፏል። መንፈስ ቅዱስ ግን እኛን እያየ መልእክቱን አጽፏል። ምክንያቱም ይሄ የሐዋርያት መልእክት እኛንም እየዳሰሰ ነው፣ ማንነታችንን እንድንፈትሽ እያደረገ ነው። እንዲህ ቁጭ ብለን መልእክቱን እንኳን የምንማረው ሺህ ዘመናትን ወደ ራሱ አቅርቦ መመልከት የሚችል ጌታ ስላላችሁ ነው። እግዚአብሔር ስሙ የተመሰገነ ይሁን በእውነት። ስለዚህ ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው ማለት ድንግልናዊ ሕይወት መያዝ ይሄ መልካም ነው ይልና ዝቅ ብሎ ግን ምን ይላል? ነገር ግን ስለ ዝሙት ጠንቅ፣ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ምን ይኑራት? ባል ይኑራት ይላል። በድንግልናዊ ሕይወት መኖር እጅግ መልካም ነው። ግን ስለ ዝሙት ጠንቅ፣ በምኞት አንድ ሰው የሚቃጠል ከሆነ እንዲያገቡ ቅዱስ ጳውሎስ ሲመክር እናያለን። አያችሁ፣ ዝሙትን ዝሙት የሚያደርገው ምን ይመስላችኋል? ከጋብቻ ውጪ የሚደረግ ከሆነ ነው። በጋብቻ ውስጥ የሚደረግ ግንኙነት ቅዱስ እንደሆነ፣ መኝታውም ንጹሕ እንደሆነ መጽሐፍ ቅዱስ ይነግረናል። የቤተ ክርስቲያናችንን መጽሐፍ ምንድን ነው የሚለው? ጋብቻ ቅዱስ እንደሆነ ልደትም እርኩሰት እንደሌለበት እናምናለን። ልክ በስላሴ አንድነትና ሶስትነት እንደምናምን ጌታችን መድኃኒታችን ኢየሱስ ክርስቶስ የባህሪ ጌታ መሆኑን እንደምናምን ጋብቻ ቅዱስ እንደሆነ ልደትም እርኩሰት እንደሌለበት እናምናለን። ስለዚህ በጋብቻ ውስጥ የሚደረግ ግንኙነት እርኩስ አይደለም። ከጋብቻ ውጪ የሚደረግ ግንኙነት ግን ቅዱስ ጳውሎስ እንደሚለው ምንድን ነው? ዝሙት ነው። ቁጥር 3 ላይ ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ስለዚህ ባል ለሚስቱ ሊያደርግላት የሚገባው ነገር አለ ማለት ነው። ሚስትም ለባሏ ልታደርግለት የሚገባት ነገር አለ ማለት ነው። ድርሻ አላቸው፣ ስፍራ አላቸው። ዛሬ ትዳር በውበት የማይገለጠው ድምቀት የሌለው ለምን ይመስላችኋል? ባልም ድርሻውን አላወቀም፣ ሚስትም ድርሻዋን አላወቀች። አንዳንድ ባል ሚስት ይሆናል፣ አንዳንድ ሚስት ደግሞ ባል ትሆናለች። ስፍራቸውን ሲይዙ ግን ትዳራቸው በውበት ይገለጣል። ለሌላው ምሳሌና አርአያ መሆን ይችላሉ ወገኖች። ስለዚህ ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም። ስልጣን ለባሏ ነው እንጂ እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ እያለ ቅድም ያልኳችሁን ያትትና ቁጥር 7 ላይ ግን ስንሄድ ምን ይላል? ሰው ሁሉ እንደሌ ሊሆን እወዳለሁና፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛው እንደዛ ይላል። ሰው ሁሉ እንደ እኔ ድንግል ሆኖ በድንግልና ቢኖር ደስ ይለኛል እወዳለሁ አለ። ግን ምንድን ነው? የጸጋ ስጦታ ነው። ይህን ነገር ሰዎች ስለፈለጉትም አይደለም፣ ከእግዚአብሔር ሲሰጥ ነው። ጸጋ ደግሞ ታግለን እጅ ጠምዝዘን የምንወስደው ነገር አይደለም። ጸጋ የሰጪው ፈቃድ ነው። እግዚአብሔር ሲፈቅድ ብቻ የሚሰጠን ነገር ነው። ስለዚህ ዋናው ነገር ምንድን ነው እያለን ሐዋርያው ቅዱስ ጳውሎስ፣ በተሰጠን ነገር ተግተን እንኑር። የተሰጠን ጋብቻ ከሆነ በጋብቻ ተግተን እንኑር። የተሰጠን ድንግልናዊ ሕይወት ከሆነ በዛ ነገር ተግተን እንኑር እያለ ነው። በአገልግሎት ሕይወት እንኳን ብናይ እግዚአብሔር በስብከታችሁ ምን ያህል ሰው አሳመናችሁ እኮ ብሎ አይጠይቅም። በስብከታችሁ በአገልግሎታችሁ ግን ምን ያህል ታማኙ ናችኋል ብሎ እግዚአብሔር ይጠይቃል። የተሰጠን ነገር ትልቅም ትንሽም ሊሆን ይችላል። ብዙም
ወይም ደግሞ የተወሰነም ሊሆን ይችላል። ከኛ የሚጠበቀው ግን መጥጋት ነው፣ ታማኝ መሆን ነው። ለምን እግዚአብሔርን ቤት ጠራጊ አንሆንም? ናታኒም ለምን አንሆንም? ታግቶ ያንን ነገር መፈጸም ወንበር መደርደር ሊሆን ይችላል፣ ሰዎችን ማስተናበር ሊሆን ይችላል። ብቻ ከእግዚአብሔር ይሰጠን ወገኖች፣ ያቺን ነገር ተግተን መያዝ እንዳለብን ቅዱስ ጳውሎስ ይናገራል። ስለ ደናግል ይላል እንግዲህ ከዛ ከቁጥር 7 ቀጥሎ ያሉት ሐሳቦችን አስቀድመን አንስተነዋል። ስታነቡትም ግልጽ ነው። ወደ ቁጥር 25 ግን ቀጥታ ስንሄድ ምን ይላል? ስለ ደናግል የጌታ ትእዛዝ የለኝም፣ ነገር ግን የታመንሁ እሆን ዘንድ ከጌታ ምሕረትና ምሕረትን የተቀበልኩ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁን ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረ እንደሆነ መፋታትን አትሻ። በሚስት አልታሰርህ እንደሆነ ሚስት አትሻ። ብታገባ ግን ኃጢአት አትሰራ። ነገር ግን እንዲህ በሚያደርጉ በስራቸው ላይ መከራ ይሆንባቸዋል፣ እኔም ደግሞ እራራላቸዋለሁ ይላል። ስለዚህ እውነት ነው፣ ትዳር ትልቅ ኃላፊነት ያለበት ጉዳይ ነው። በተለይ ደግሞ የሚያገለግል ሰው ወደ ትዳር ህይወት ውስጥ ሲገባ የበለጠ ኃላፊነቱ እየከበደ ይመጣል። አንዳንድ አገልጋዮች በዚህ በኩል ቤታቸውን ለመሙላት ሲሮጡ እናያለን፣ በዚህ በኩል ደግሞ የእግዚአብሔርን ቤት ለመሙላት ሲሮጡ እናያለን። ስለዚህ ድንግልናዊ ህይወት ካለው ጥቅም አንዱ ምንድነው ስንል በነፃነት እግዚአብሔርን ለማገልገል ይረዳል። እንዲህ አይነት ሰዎችንም ደግሞ እራራላቸዋለሁ፣ አዝንላቸዋለሁ ሲል እናየዋለን ሐዋርያው ቅዱስ ጳውሎስ። ምክንያቱም እንደ ድንግልናዊ ህይወት አይደለም ያለባቸው ኃላፊነት። በአንድ እጃቸው ወንጌልን፣ በአንድ እጃቸው ደግሞ የዓለም ተግባርን የሚሰሩበትን መሳሪያ ይዘው ነው የሚያገለግሉት። ይህንን ይልና ቁጥር 29 ላይ ዳሩ ግን ወንድሞች ሆይ ይህንን እናገራለሁ። ይህንን ቃል በደንብ ስሙ። ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሆኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሆኑ። የዚች ዓለም መልክ ምንድን ነውና አላፊ ነውና ይላል። ስለዚህ አንዳንድ ጊዜ ሰዎች በማግባታቸው ሊመኩ ይችላሉ። አንዳንድ ሰዎች ባለማግባታቸው ሊያዝኑ ይችላሉ። ነገር ግን በሁለት ውስጥም ከማለፍ በደስታ ውስጥም በጣም እንደው በሐዘን ውስጥም ከማለፍ እግዚአብሔር ያለው ሆነ፣ እግዚአብሔር የፈቀደው ሆነ ብለን ልባችንን ልናሳርፍ ይገባል ወገኖች። ያገባውና የወለደው ያላገባውንና ያልወለደውን መተቸት የለበትም። ያላገባውና ያልወለደው ደግሞ የኔ ነገር ተበላሽቷል ብሎ ተስፋ መቁረጥ የለበትም። ምክንያቱም የዚች ዓለም መልክ ምንድን ነውና አላፊ ነውና ይላል። ደስታውም ሐዘኑም ያልፋል፣ ጤናውም በሽታውም ያልፋል፣ ክብሩም መዋረዱም ያልፋል። እዛ ነው ጴጥሮስ ስጋንና የስጋን ክብር ሲናገር በምን መስሎ ነው? በሳርና በሳር አበባ መስሎ ይናገራል። ሳሩ ይጠወልጋል፣ አበባ ይረግፋል። ሰውም ልክ እንደዛው ስጋው ሲሞት የስጋው ክብር ምን ይላል? ይረግፋል። ምሁር መባሉ፣ አዋቂ መባሉ፣ ጠቢብ መባሉ፣ ዝነኛ መባሉ፣ ባለጸጋ፣ ባለሀብት፣ ባለስልጣን መባሉ ስጋ ሲሞት አብሮ ይረግፋል። የጌታ ቃል ግን ለዘላለም ይኖራል ይላል። ስለዚህ ዘላለማዊ የሆነውን ነገር እያሰቡ እንዲያርፉ ሐዋርያው ቅዱስ ጳውሎስ በዚህ ክፍል ይናገራል። በመጨረሻ ግን ቃሉን ሲዘጋ ምን ይላል? ነገር ግን ያለ ሐሳብ ልትኖሩ ወዳለው ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል ይላል። ስለዚህ ድንግልናዊ ሕይወት ካለው ጥቅም አንዱ ምንድን ነው? ልባችን አንድ እንዲሆን ያደርጋል። ያላገባ እግዚአብሔርን እንዴት ማስደሰት እንደሚችል ያስባል፣ ያገባ ደግሞ ሚስቱን እንዴት ማስደሰት እንደሚችል ያስባል። ስለዚህ ልቡ ተከፍሏል ይላል። ዞሮ ዞሮ ሁለቱም ምንድን ናቸው?
ስጦታዎች ናቸው። እግዚአብሔር በሰጠን ነገር ደስተኞች ልንሆን ይገባል። ቤተክርስቲያናችንም ሁለቱን ነገር መቀበል አለባት፣ እየተቀበለችም ነው። ድንግልናዊ ህይወትንም የጋብቻ ህይወትንም ለሁለቱም ደግሞ ከእግዚአብሔር ጋር በኪዳን የሚያገናኝ እውቅና ልትሰጥ ይገባል። ምክንያቱም ለመወሰን ለመጨከል የሚረዳው የእግዚአብሔር ኪዳን ያለበት እግዚአብሔር ስም ነው። ስለዚህ ባላችሁ ነገር ታማኝ ሆናችሁ ኑሩ። እግዚአብሔር ትዳር ከሰጣችሁ በትዳራችሁ ታማኝ ሁኑ። እግዚአብሔር ድንግልናዊ ህይወትንም ከሰጣችሁ በዛ ነገር ታማኞች ሆናችሁ ኑሩ። ምክንያቱም ሁለቱም ከእግዚአብሔር የተቀበልነው አደራ ነው።